ሰላም ሰላም ዘብቆም አለ ሁሌም ለፍቱ ፍቱ ተቀበላለ አዲስ ፖሊስ አዲስ ፖሊስ ሰላም ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን እንደምን ሰንብታችኋል ይህ የአዲስ ፖሊስ የቴሌቪዥን ፕሮግራም ነው አዲስ ፖሊስ ከአዲስ ሚዲያ ኔትወርክ ጋር መተባበር ዘውትር በዚህ ሰዓት ወደናንተ የሚቀርበው የቴሌቪዥን ፕሮግራም ነው ሆት ጀምሯል ፕሮግራሙን እየመራው ከናንተ ጋር ቆይታ የማደርገው እኔ ምክትል ሳጅን ኃይለ ማርቆስ በየነ ከመላው የስቱዲዮ ባለሙያዎች ጋር በጋራ በመሆን ነው ቀዳሚ ወደ አደረግነው ፕሮግራም ስናልፍ በንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 13 ጀሞና አካባቢው ነዋሪዎች አካባቢያቸውን በንቃት እየተጠበቁ ነው ኮንስታብል አባይነህን የማየው አንድ መሰናዶ አዘጋጅቷል እሱን ተከታትለን ተመልሰን እንገናኛለን አብራችሁን ቆዩ ሰላም ትልቁ የጋራ ሀብታችን ወደ ክፍታ መሻገር ያድልያችን መሆኑን በመገንዘብ ብረተሰቡ ከጸጥታ አካላት ጎን ተሰልፎ ለሰላሙ እየተጋና ዘብ እየቆመ ይገኛል። ቀደም ባሉት ጊዜያት ህብረተሰቡን ያማከለ ሰላምን የማስፈንና ጸጥታን የማረጋጋት ስራ መስራት አለመቻሉም የወንጀል ቁጥር እንዳይቀንስ ካደረጉ ምክንያቶች መካከል ይጠቀሳል። ይሁን እንጂ በማህበረሰብ አቀፍ ፖሊስ አገልግሎት አማካኝነት ከከተማ እስከ መንደር ድረስ በተፈጠረው የጸጥታ ደረጃጀት ህብረተሰቡን የጸጥታው ባለቤት ማድረግና ተሳትፎውንም ከጊዜ ወደ ጊዜ ማሳደግ ለውጥ ማምጣት ተችሏል። ወንጀል ፈጻሚዎችም አካባቢያቸውን በሚጠብቁ የህብረተሰብ ክፍሎች እጅ ከፈንጅ እየተያዙ መሆኑም አንዱ የዚህ ማሳያ ነው። ወድ ተመልካቾቻችን በንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 13 የጀሞና አካባቢ ነዋሪዎች ለሰላም እኔም ዘምነይ ብለው ከፖሊስ ጎን በመቆም ቅንጅታዊ ስራቸው ከአካባቢያቸው የጸጥታ ሁኔታ ጋር ተያይዞም ያመጣላቸው ለውጥና ያደረጉት ያለውን እንቅስቃሴ በፕሮግራማችን ቃይተናል ተከታተሉን ዘንድ በአክብሮት ጋበዝን። ለፉት አመታት ምንም እንኳን ሰላም ባለቤት ህብረተሰብ ሆኖ ሳለም ይህን ከግምት ውስጥ በማስገባት የጸጥታ አካላትን በመደገፍ የሚደረገው ተሳትፎ ማነስና የተለያዩ አዋኪ ድርጊቶች መኖር ወንጀሎች እንዲስፋፉ ምክንያት መሆኑን የለቡ አካባቢ ፖሊስ ጣቢያ የከተማ 6 የማህበረሰብ አቀፍ ፖሊስ አገልግሎት ኦፊሰር ዋና ሳጅን አስገድል ጌታ ነው ያብራራሉ። ከዚህ በፊት የነበረው ያው በርካታ ወንጀሎች የሚፈጸሙበት አካባቢ ነበር። ለዚህም ደግሞ ምቹ ሁኔታ ነው የሆነው። የመጠጥ ቤቶች፣ አረቄ ቤቶች፣ የፑል ቤት የተለያየ አዋኪ ወኑ ድርጊቶች መብዛትና በረከት ለዚህ መንስኤዎች ናቸው። መብራት ያለ ማውጣት ነገሮች ነበሩ። በርካታ ቦታዎች ጨለማዎች ነበሩ። ማምለጫ ወንጀል ቦታዎች ነበሩ። ብዙም የህብረተሰብ ተሳትፎ አልነበረም። ምንም እንኳን ፖሊስ ሙሉ አቅሙን ተጠቅሞ ወንጀልን የመከላከል ስራ ቢሰራም ያለ ህብረተሰቡ ተሳትፎ የፈለገውን ያህል ውጤት ማምጣት አይችልምና ወንጀሎች ሲፈጸሙ እንደነበረ ያነጋገርናቸው አካላት የቅርብ ጊዜ ትውስታቸውን ይናገራሉ። እዚህ አካባቢ የነበረ የጸጥታ ሁኔታ ጩኸት ይበዛዋል። በየቀኑ ጩኸት አለ። በዚህ አካባቢ ሌባ አለ፣ ዘረፋ አለ። አሁን ግን ይሄ ስንትን ከተጀመረ በኋላ አቁሟል ማለት ይቻላል። በጣም ከፍተኛ ስጋት ነበረ። እንደ ቀጠና ራሱ ሱቅ የሚባል በጣም የሚፈራበት ቀጠናና የወመኔ መሰባሰባ ተብሎ ሁሌ የምንታችበት በየወረደ በየሰብሰባ ላይ ስሙችን በዛ በመጥፎ ነገር ገዝፎ ሲነሳ ነበረ። በጣም አስቸጋሪ ነው። እንደ አጋጣሚ ሆኖ አሁን የቆምንበት መንገድ ዳር የእኔ ቤት ነው ያለው እና ከምሽቱ 1 ሰዓት ከምሽቱ 2 ሰዓት ጀምሮ በየ 30 ደቂቃው ጩኸት የሚደበደብ ሰው የሚነጠቅ ሰው እንደውም እዚህ አካባቢ ሁለት ሰው ነው አንድ ሰው ሞቷል። በዚሁ በችግሩ ምክንያት ማለት አካባቢያችን በሰላም ወጥተን የምንፈልገውን ገቢተንም ሆነ ስራ ሰርተን ወደ ቤታችን በሰላም ያለ ስጋት የምንገባበት ሳይሆን በሚፈጸሙ የተለያዩ ወንጀሎች ሳቢያ ስጋት ላይ ወድቀን ነበር በማለት የሚያስታውሱት የጀሞና አካባቢ ነዋሪዎችም ታዲያ አሁን ላይ ይፈጸሙ የነበረው ወንጀሎች ህብረተሰቡ ለጸጥታው ስራ በሰጠው ልዩ ትኩረትና በራስ አቅም በተደረገ ጠንካራ የመከላከል ተግባር አንጻራዊ እፎይታ ስለመገኘቱም በምሽት አካባቢያቸውን ሲጠብቁ አግኝተን ያነጋገርናቸው ነዋሪዎችና ሌሎች የህብረተሰብ ክፍሎች ገልጻሉ። ሰፈራችን ስሙ ጥሩ አይደለም፣ ስሙ ጥሩ አይደለም፣ ግን ውስጥ ገብተን ያለን ሰዎች ነን። ከ30 አመት በላይ እዚህ አካባቢ ኖርያለሁ። አካባቢው ነዋሪ ነኝ። ያለው ስም ጥሩ አልነበረም መስካሁን። አሁን ግን ህብረተሰቡ በንቃት ወጥቶ እየተሳተፈ የሰራ አካባቢው በንቃት እየተጠበቀ ስሙን ለማሻሻል በተደረገ ጥረት አሁን ስሙ ሰፈራ ሰላም አይነት ስም ተሰጥቶት
ጥሩ ቦታ ላይ እንዳለን ነው የምገምተው ነው። ከዚህ ፊት በጣም አስቸጋሪ ነበር። በመሽትም ብቻ ሳይሆን ያው በቀንም ሁላ ዝርፊያ ነበር። ከዚህ በፊት የሆነች ሱቅ ነበረችኝ፣ እሷን ሁላ ቦርቡሮ ቆፍሮ ሁላ ይገቡብኝ ነበር። ሞባይል እየመነተፉ ሱቅም እንደዚሁ ብዙ ችግሮች ነበሩ። ማታ ማታ ላይ በዚህ አካባቢ ላይ የሚታየው ሰዎችን ሀንግ የማድረግ ወቅቶ የመሮጥ ቀምቶ የመሮጥ ጨለማን ከለላ መከታ በማድረግ ውስጥ ለውስጥ ሰፈር ላይ እንደዚህ አይነት ነገር ይከናወናል እንዳሉ ይታወቃል። እና ከዚህ ጋር በተያያዘ ሰዎች ብዙውን ጊዜ የስራ ባህሪው እንግዲህ ይለያያል። አምሽቶ የሚገቡ ይኖራሉ፣ በስጋት ነው የሚወጡ የሚገቡት። ይሄ ነገር ከበፊቱ ግን ቀንሷል። አሁንም ደግሞ ሙሉ በሙሉ የለም ማለት አይቻልም። እዚህ አካባቢ ከዚህ በፊት ወደ 2004 አካባቢ 2005 ምርጫ በፊት ትንሽ የተወሰነ ችግር ነበረ። ያ ነገሮች ግን አሁን እየቀረፉ መጡ። ከዛ ወደ 2011 አካባቢ ብዙ ችግሮች ነበሩ። መንገዱ ያው እንደምታዩት ጠባብ መንገድ ናት። ከዛ የተነሳ ብዙ ችግሮች ነበሩ። ልጆቻችን እንኳን እንደ ትምህርት ቤት መላክ አልቻለንም። ብዙ ችግሮች ነበሩ። ያ ጊዜ አልፎ ግን አሁን በጣም ጥሩ ነው። ወንጀል ቢፈጸም እንደ በፊቱ አይደለም፣ አልፎ ነው። ለአካባቢው ነዋሪዎች ስጋት የነበሩ የወንጀል ድርጊቶችን ለመከላከል ከፖሊስ ጎን በመቆም በርካታ ስራ በመስራት ላይ የሚገኘው የወረዳ 13 የቀጠና 6 ገለልተኛ አማካሪ ምክትል ሰብሳቢ ነጋሽ ነገሰና የሰፈረ ሰላም ማህበር አባላት በቅንጅት በመስራታቸው የተገኘውን ለውጥ መስክረዋል። ከሚመለከታቸው ቀጠና ኦፊሰሮች ጋር በመናበብ ቁመና በመስጠት አቅጣጫ በማሳየት ያለውን ነገር አብረን በመረባረብ ከፍተኛ የሆነ ለውጥ አምጥተን አሁን ያው ሰላም ቀጠና ለማድረግ ችለናል። ህዝብን ማገልገል ማለት ትልቅ ለውጥ ነው። የትም ቦታ ብትሄድ አንድ ሱቅ ብትሄድ ሸቀጥ ሊገዛ ትችላለህ፣ ግን የህሊና እርካታ አታገኝ። ወገን እዚህ ጋር በድንጋይ ሲወገር እዚህ አጠገብ ደም ሲፈስ ቆሞ ማየት ከባድ ነው። ይህንን ማዳን እና ከዚህ አዙሪት ተላቀን ዛሬ ሰላማዊ በፈለግነው ሰዓት ተንቀሳቅሰን አካባቢያችን ሰላም ማድረግ ይሄ በገንዘብ የሚተመን ዋጋ አይደለም። ቅንጅቱን የፈጠረው ፖሊስ ነው። ይህን ቅንጅት ፖሊስ ሲፈጥረው የማህበራችን ነዋሪዎች አሉ። እያንዳንዳችን በቤት ቁጥራችን እያንዳንዱ ሰው 12 ብሎኮች አሉ። በእነዚህ በ12ቶቹ ብሎክ በቤት ቁጥራችን ይደርሰናል ማለት ነው። ወር ሙሉ በወር አንዴ እያንዳንዱ ሰው ይወጣል እና 5 ሰዓት ድረስ ሁሉም ሰው ጠብቆ በየተራው ይገባል ማለት ነው። ያው ፖሊስ ካደራጀን በኋላ ከመጋቢት 15 ጀምሮ 2013 እስካሁን ወደቃ ድረስ አንድም ኮሽታ የለም። ነዋሪውን በሙሉ አስተባብረን እያንዳንዱ ሰው በቀን 12 ሰው ይወጣል። በአራቱን ኮርነር እስከ አስፋልት ድረስ ሰው በሰላም ነው የሚገባው። አንድም ኮሽታ እስካሁን አልሰማንም። ለምሳሌ አንድ ሀሳብ ተነስቶ ነበር፣ ሰራተኛ ጥበቃ እንቅጠር የሚል። እኛ ሰራተኛ በመቅጠር አይደለም፣ ራሳችን መጠበቅ አለብን፣ ፖሊስን ደግሞ ማገዝ አለብን። እንደምታየው ሁሉም ሰው የራሱን ዩኒፎርም፣ ባትሪ፣ ጃንጥላ ገዝቷል። ክረምት ስለሆነ እንኳን በክረምት እገባለሁ አይልም። እና ይሄ ለውጥ ስለመጣ ፖሊስንም ነው የምናመሰግነው እኛ ኢኒሽቲቭን ስለወሰደ። ከፖሊስ ጎን በመሆን ለሰላማቸው ዘብ የቆሙ የአካባቢው ነዋሪዎችም አሁን ያለው እንቅስቃሴ ደስ የሚል እንደሆነና ካለው ወቅታዊ ነባራዊ ጸጥታ ሁኔታ አንጻር የጋራ የሆነው ሰላማችን ለመጠበቅ የሚያደርጉትን ተሳትፎ አጠናክረው እንደሚቀጥሉ ተናግረዋል። ፖሊስ የጸጥታው ዋና ባለቤት ነው፣ ግን ከዛ በላይ ደግሞ ለፖሊስ ዋናው ሶርስ ሆኖ የሚያገለግለው ህብረተሰቡ ነው። ህብረተሰቡ በነቂስ ወጥቶ አካባቢውን ካልጠበቀ ፖሊስ መረጃው ራሱ የሚያገኝበት ቦታ አይኖርም። ስለዚህ እኛ የመረጃ ምንጭም ሆነን አካባቢውንም በመጠበቅ አካባቢው ላይ ያለውን ውስጣዊ ጉዳይ እኛ ስለምናውቅ እኛ ነን ባለቤቶቹ፣ የሰላሙ ባለቤቶች። ፖሊስ አስፈጻሚ ነው። ችግሮች ሲደርሱ ከመድረሳቸውን በፊት በጋራ እየተቀናጀን የምንሰራው ስራ አሁን አካባቢ ላይ ትልቅ ለውጥ አምጥቷል ብዬ አስባለሁ። ምንም እንኳ የህብረተሰቡ ተሳትፎ ባለፉት ዓመታት በቂ ነው ሊባል የሚችል የነበረ ባይሆንም በ13ቱም ወረዳ የሚገኙ በርካታ ነዋሪዎች ከጸጥታ አካላት ጎን በመቆማቸው ወንጀልን ከመጨቆን ባሻገርም ሰላም የሰፈነበት አካባቢ መፍጠር ተችሏል ሲሉም የንፋስ ስልክ ላፍቶ ክፍለ ከተማ ፖሊስ መምሪያ የማህበረሰብ አቀፍ ፖሊስ አገልግሎት ዲቪዚዮን ኃላፊ ኮማንደር ርስቱ ታመነ ያስረዳሉ። ቀደም ሲል ቀዝቅዞ የነበረው ይሄ የማህበረሰብ አቀፍ ፖሊስ አገልግሎት ስራ በዚህ በ2013 ዓመት እያንዳንዱ በቀጠና ከ12 ያላነሰ ህብረተሰብ እንዲወጣ የተደረገበት ሁኔታ ነው የነበረው።
በዚህም በአብዛኛው ወረዳዎች ላይ የተሻለ እንቅስቃሴ በመደረጉ ወንጀልን የመጨቆን ስራዎች ተሰርቷል። ቢያንስ አይደለም እኛን በ12 እንይዛለን እንጂ ከዛ በላይ ህብረተሰቡ ሹማግሌ አዋቂ ሁሉም የኔነት ተሰምቶ ሲሰራ የነበረበት ሁኔታ ነው የነበረው። የለቡ አካባቢ ፖሊስ ጣቢያ ማህበረሰብ አቀፍ ፖሊስ አገልግሎት ምክትል ማስተባበሪያ ኃላፊ ዋና ሳጅን ድማሙ ይሌናም የሰፈረ ሰላም ማህበር ሰላምና ጸጥታ ኮሚቴ ሰብሳቢ አቶ ስዩም ወለሰንበት የሚፈጸሙ ወንጀሎችን መሰረት በማድረግ ማህበረሰቡን ያሳተፈ ወንጀል የመከላከል ስራ በመሰራቱም አካባቢውን ሰላማዊ ማድረግ ተችሏል ብለዋል። የዚህ ለውጥ ዋነኛ ምክንያት ደግሞ ህብረተሰቡ የፖሊስን ስራ የራስ የነው ብሎ ተቀብሎ በእምነት የመስራት ውጤት እንደሆነም ተናግረዋል። እንደ ጀሞ እንደ አጠቃላይ እንደ ወረዳ በዘጠኙም ቀጠናዎች ላይ ማህበረሰቡን የማወያየት ስራ ነው የሰራ ነው። ማህበረሰቡ የምናወያየው አካባቢ ላይ ከሚፈጸሙ የወንጀል አፈጻጸም ሁኔታዎች ተነስተን ከማህበረሰቡ ጋር ውይይት አደረግን። በሚፈጸሙ ወንጀሎች ላይ መግባባት ደረስነ። ከመግባባታችን ተነስቶ ማህበረሰቡ በራሱ ተነሳሽነት አካባቢውን ወጥቶ እየተጠበቀ ያለበት ሁኔታ ነው ያለው። ይሄም ማህበረሰቡ የጸጥታው ጉዳይ እኔ ያገባኛል ይመለከተኛል እኔ ጉዳይ ነው በሚል እምነት ወጦ ትንሹ ወጣቱም አዛውንቱም ሴቶቹም ስራቸውን ሰርተው ተመልሰው እንደገና ደግሞ ደከመኝ ሳይሉ ደግሞ የጸጥታውን ስራ ያገዙን ያሉት። ይሄ በመሆኑ እንደ ወረዳ ባለፈው አመት በ2012 368 ከባድ ወንጀሎች ነበር የተመዘገቡት። በዚህ በ2013 ደግሞ 271 ነው። በቁጥርም ስናይ ወደ 97 ወንጀሎች ቀንሰዋል። ለፖሊስ የነበረው ህብረተሰቡ ግንዛቤ በጣም ደካማ ነው። ፖሊስን ለማገዝ ቀርቶ ፖሊስን እንደ እንትን ነበር የሚፈራው። አሁን ህብረተሰቡ የራሱን ሰላም በራሱ መጠበቅ እንዳለበት ለራሱ ለቤተሰቡም ለአካባቢውም ዘመቆም እንዳለበት መተው ካስረዱ በኋላ እና እኛን ሰባት ኮሚቴዎችን ካዋቀሩን በኋላ እኛ ለአንድ ወር ለሁለት ወር መክረን እቅድ ቀርጸን በእቅዱ መሰረት ተፈጻሚ ማድረግ ከጀመርን በኋላ አሁን ህዝቡ እና ፖሊስ ተቀራርበዋል ማለት ይችላል። ብረተሰቡ እስካሁን እያደረገ ስለነበረው እገዛ ምስጋና ይገባዋል በማለት እገዛውን አጠናክሮ መቀጠል እንደሚኖርበት የክፍለ ከተማው ፖሊስ መምሪያ ማህበረሰብ አቀፍ ፖሊስ አገልግሎት ዲቪዥን ኃላፊ ኮማንደር እርስቱና ዋና ሳጅን አስገለል ይናገራሉ። ህብረተሰቡ ባለቤትነት ወስዷል። እኔ ነኝ የጸጥታ ባለቤት፣ እኔ ነኝ ተጎጂውም፣ እኔ ነኝ ይሄን ያያየው ቢተው ነገ በራሴ ላይ ስለሚመጣ እኔ መከራከር አለብኝ ብሎ መያዝ አለብኝ ብሎ እጅ ከፍንጅ እያያዘናል ነው። እኔ አሁን የጥሩ ነገር ነው። በዚህ በ2013 ዓመት ስራ አፈጻጸም ስንገመግም ከፖሊሱ የበለጠ እጅ ከፍንጅ ሲይዝ ነበረው ህብረተሰቡ ነው። ውጤትም የመጣው በህብረተሰቡ ነው። ህብረተሰቡ ራሱ የፖሊስ አጋር ነው ለማለት ደፍረን ለማለት እንችላለን ብዬ ነው የሚገምተው። ይህን ቀጣይነት እንዲኖር ሞራል የመስጠት ስራ ተሰርቷል። አሁን ለእኛም ሞራል ይሰጣል። ህዝቡ አለን ብለን እስከ ታች ወርደን እንድንሰራ እስከ ማድረግ ደርሷል ብዬ ነው የሚያስበው። በውስጥ የፖሊስን ስራ ሙሉ ለሙሉ ኃላፊነት ወስደው ነው የሰሩ የነበረው። አሁንም ባለው ወቅታዊ ሁኔታ ከእኛ ጋር ሆኖ ነው እየሰሩ ያሉትና እኔ ለህብረተሰቡ ከፍ ያለ ምስጋና ነው ያለኝ እና ይህንን ነገር ወደፊትም አጠናክረው መቀጠል አለባቸው የሚል ሀሳብ ነው ያለኝ። እስካሁን የታዩ የአሰራር ክፍተቶችን በቀጣይ በ2014 ዓ ም በማስተካከልና ከህብረተሰቡ ጋር ያለንን ቅንጅት የበለጠ ማጠናከርም ሰላም የሰፈነበት አካባቢ ለመፍጠር ፖሊስ ጠንክሮ ይሰራል ሲሉም ኮማንደር እርስቱና ዋና ሳጅ እንድማሙ አብራርተዋል። ታሰበው ነገር አንደኛው አሁን የተጀመረውን ስራ ማስቀጠል ነው። በዚሁ ሳይቋረጥ ወደኋላ ሳይንሸራተት በዚሁ እንዲቀጥሉ የማድረግ ስራ ነው መሰራት አለበት። የማህበረሰብ አቀፍ ፖሊስ አገልግሎት ዋናው የስራ እንትኑ እዛ ላይ ስለሆነ ይህንን የማስቀጠል ስራ መስራት አለብን የሚል እንትን ነው ያለን። ከዛ ባሻገር ባለድርሻ አካላት አሁን አስተዳደር አካላቱ ለዚሁ ዋና ወሳኝ እንትን ነው። እነሱን የበለጠ የማሳተፍ ስራ ከሰራን ውጤታማ ስራ እንሰራለን የሚል አቅጣጫ ነው እያያዝናለ ነው። የ2013ን ስንገመግም እንደ ክፍተት ብለን ያየናቸውን በተለይ የተደራጁ የማህበረሰብ ደህንነት ፓትሮል ቅኝት የገለልተኛ አማካሪ ቡድንም አለ፣ የጸጥታ ኮሚቴም አለ። የተለያዩ አደረጃጀቶችን በተገቢው በሁሉም ቀጠናዎች ላይ ወደ ስራ ማስገባት መቻል አለብን የሚል ግምገማ ገምግመናል። ይህም መነሻ አድርገን በ2013 ምንድን ነው የነበሩ ጠንካራ ጎኖቻችን፣ ምንድን ነው የነበሩ ድክመቶቻችን ብለን ወደ እቅድ ቀይረን እቅድን መነሻ ያደረገ ስራ ለመስራት ተዘጋጅተን ያለ ነው። ውድ ተመልካቾቻችን፣ የሰላም ዘብ ጠባቂና ባለቤት በመሆንም የአካባቢያችንን ሰላም ማረጋገጥ የሁላችንም ኃላፊነት ነው እያልን በቀጣዮች መልእክት ተሰናበትን። ጨርን ሰንብት። አንተን ራስን ካልጠበቅ
አደጋ ከደረሰብህ በኋላ ካደጋው በኋላ ብዙ ሰው ሊደርስልህ ይችላል። ስለዚህ በቅድሚያ ራስን መጠበቅ አለብህ በሚል ህዝቡ በዚህ ተስማምቶ ነው። ስለዚህ ሌላውም አካባቢ ይሄን ተሞክሮ ስሎ ራሱን ቢጠብቅ ሁሉም ህብረተሰብ ትንሽ ትልቅ ሳይል የጸጥታ ጉዳይ የኔ ነው ብሎ ማሰብ መቻል አለበት። ፖሊስ ብቻውን አይደለም ጸጥታውን ሰላም ማድረግ የሚችለው። ፖሊስ የሚያገኘው መረጃ ተከታትሎ ከኋላ ስመለስ ማለት ነው ተከታትሎ ውጤታማ ስራ እንዲሰራ ህብረተሰቡን በመቀስቀስ አላስፈላጊ ነገሮች ሲፈጠሩ ደግሞ እነዛን እርምት እርምጃ በመውሰድ ሊያግዘን ይገባል። ትልቁ ነገር አሁን ወጣት ማለት ለዚህ ሀገር ገጽታ ትልቁ ነገር ይችን ሀገር ገጽታ መቀየር የሚችል ትኩስ ኃይል ይሄ ጊዜያችንን በአግባቡ ብንጠቀም ካልባሌ ቦታ ከምንውል ለአካባቢያችን ሰላም፣ ለአካባቢያችን ጸጥታ፣ ለአካባቢያችን ልማት ትኩረት ሰጥተን ግንባር ቀደም ሆነን ነገ ተነጎዳ እቺን ሀገር ተረካቢ ወራሽ እነሱ ስለሆኑ ከምንም በላይ ለአካባቢያቸው ሰላምና ለአካባቢያቸው ጸጥታ ከምንም በላይ ትኩረት ሰጥተው እንዲያገለግሉ መልእክቴን ማስተላለፍ እፈልጋለሁ። ሁሉም በየአካባቢው ለሰላም ዘመቆም አለበትና ይሄ እንደኛ ቀጠና እንደኛ ወረዳ የተከናወኑ ተግባራት ሁሉም እየሰፋ ከሄደ የተሻለ ሰላም ማምጣት ይችላልና የማህበረሰቡ ተሳትፎ ቀጣይነት እንዲኖረው በዚህው አጋጣሚ መልእክት ማስተላለፍ ፈልጋለሁ። ሰላም የህፃን የዋቂ የአዛውንት የባለቤት እሚላለም የደሃ የሀፍታም አይደለም። ሰላም ሰላም የሁሉም የኢትዮጵያ ማህበረሰብ የሁሉም ህያን የሆነ ሰው ሁሉ ሰላም የሱ ነው። ስለዚህ ወጣቱም ለሰላም እጁን መስጠት መቻል አለበት ብዬ አስባለሁ። በማንኛውም ቦታ ላይ የሚመለከተው በተገቢ አካባቢውን መጠበቅ፣ መረጃ በመስጠት ለሰላሙ በመተባበር ለፖሊስ በመተባበር ተገቢውን መረጃ በማድረስ ከኛ ጋር ሆኖ መስራት አለበት ብዬ አስባለሁ። ተመልካቾቻችን ከፕሮግራሙ ተመልሰን ተገናኝተናል። የተለያዩ አካባቢዎች ላይ ይህን ተሞክሮ በመውሰድ አካባቢያችሁን ንቅታችሁን ልጠብቁ ይገባል ይላል። አሁን ወደ ተመራረጡ ዜናዎች የምናልፍ ነው የሚሆነው። ዜናዎችን እያቀረበ ከእናንተ ጋር ቆይታ የሚያደርገው ዋና ሳጅን ዳዊት እርገጤ ይሆናል። ወደ ሶስታችኋለሁ። ችግር ፈቺ ነኝ ፈጥኜ የምደርስ ታማኝ አገልጋይ የአዲስ ፖሊስ በልማቱ መስክ አጋር ሆንኩኝ ከህዝቡ ብቻ ለህዝቤ ቆምኩኝ ህገ መንግስቱ ተከብሮ እንዲኖር ሁሌም ለሰላም የምቆረቆር አዲስ ፖሊስ አዲስ ፖሊስ። ሰላም ጤና ይስጥልን ክቡራን ተመልካቾቻችን እንዴት ሰነበታችሁ? አሁን ደግሞ ፖሊሳዊ ዜናዎቻችንን ወደ እናንተ የምናደርስበት ሰዓት ላይ እንገኛለን። ከዜናዎቹ ጋር ዋና ሳጅን ዳዊት እርገጤ። የአዲስ አበባ ፖሊስ የአምስተኛ ኮርስ አባላት ለጀግናው የሀገር መከላከያ ሰራዊታችን ያላቸውን አጋርነት ለመግለጽ ደማቸውን ለገሱ። ኮንስታብል ዓለም ልጅ ዓለም የዚህን ዜና ዝርዝር እንደሚከተል ያቀርባል። ናሲ 9 ቀን 2013 ዓ.ም ተመረጠ። የአዲስ አበባ ፖሊስ የአምስተኛ ኮርስ አባላት ሆነው ከሰራዊቱ የለቀቁና በተቋሙ በስራ ላይ የሚገኙ አባላት በጋራ በመሆን ስቴዲየም አካባቢ በሚገኘው የኢትዮጵያ ቀይ መስቀል ማህበር ቅጥር ግቢ ውስጥ በመገኘት ደም ለግሰዋል። ይህን ተከትሎ የአምስተኛ ኮርስ ባመራርነት በተቋሙ እያገለገሉ ያሉና ከተቋሙ ለቀው በግል ስራቸው እየተሰማሩ ፖሊሳዊ ሙያ ከልባቸው ያልወጣ የኮርሱ አባላት በኮርሳቸው ስም ተሰባስበው በኢትዮጵያ ቀይ መስቀል ማህበር ግቢ ውስጥ በመገኘት ለጀግናው መከላከያ ሰራዊታችን ደማቸውን ለግሰዋል። ለዚህ ጀግና የሀገር መከላከያ ሰራዊት ከሰሜን እስከ ደቡብ ከምስራቅ እስከ ምዕራብ የኢትዮጵያ ብሔር ብሔረሰቦች የሚያደርጉትን ድጋፍ አጠናክረው ቀጥለዋል። የህዝብ ልጅ የሆነው የፖሊስ ሰራዊትም ሰላምና ጸጥታን ከማስከበር ባሻገር በወቅታዊ ሀገራዊ ጉዳዮች ላይ ከፍተኛ አስተዋጽኦ እያበረከተ ይገኛል። በአዲስ አበባ ፖሊስ ኮሚሽን አምስተኛ ኮርስ የፖሊስ አባላት ሰራዊት ውስጥም ያሉ አሉ፣ ፖሊስ ውስጥም ያሉ አሉ፣ ከፖሊስ ውጭም የሆኑ አሉ እና ከተለያየ አቅጣጫ ተሰባስበን ነው ይህን ደም ለመስጠት ተነጋግረን እዚህ የመጣ ነው፣ ደም ለመለገስ የመጣ ነው። ፖሊስ ምንም እንኳን ከስራው ቢወጣም የፖሊስነት ደሙ ግን መቼም ከውስጡ እንደማይወጣ የሚያሳይ ነው። ምንም እንኳን ግንባር ባንሄድም በከተማ ላይም የምንሰራው በጣም በርካታ የሆኑ ስራዎች አሉ። እነዚህም ቀደም ሲል ፖሊስ የነበሩ በተለያየ ምክንያት ሰራዊቱን የለቀቁና አሁን በተለያየ አገልግሎት ላይ ሆነው ህዝቡን መንግስትን እያገለገሉ ያሉ ዜጎችም የፖሊስነቱ ደም ስላለባቸው ከዚህ ሀገራዊ ጥሪ እኛ መለየት የለብንም በማለት ይሄን የደም ልገሳ ስነ ስርዓት እያከናወንን ያለ ነው። በጣም ብዙ ፕሮግራም ነው ያለን። አቅማችን እስከፈቀደው ድረስ አሁን ስራ ላይ ያለ ነው። በጣም ጥሩ ድሩ ስራ ላይ ያለ ነው አለን። ሰራዊቱ ቤትም በማገልገል ላይ ያሉ ልጆች አሉ ጓደኞቻችን እና እስከ መጨረሻው ድረስ ትግል ከተጠየቅም እስከ ትግሉ ድረስ
አሳባችን የማይቋጭ ነው። በሁለንተናይ መልኩ የትም መቼም በምንም ሁኔታ ዘምታለን የሚለውን መርህ ተግባራዊንም እናደርገው። ስለዚህ ከዚህ አንጻር በሁለንተናይ ሆነ ድጋፍ ነው ያደረግን ያለነው። ለዚህ ድጋፋችን አሁንም ተጠናክሮ ይቀጥላል። ህብረተሰቡ ሀገርን ለመበታተን በማህበራዊ ሚዲያ በሚለቀቁ ሀሰተኛ መረጃዎች እንዳይታለል በመጠንቀቅ ከጀግናው መከላከያ ሰራዊት የሚደረገውን ሁለንተናዊ ድጋፍ አጠናክሮ መቀጠል እንደሚገባ የአምስተኛ ኮርስ የፖሊስ አባላት ተናግረዋል። ዋና ዋና የጦር ሜዳዎች ማለት ይቻላል ከነዛ ውስጥ አንዱ ማህበራዊ ሚዲያው ነው። ማህበራዊ ሚዲያው የተፈጠረበት ዋናው ዓላማ መልካም ነገሮች እንዲጎለብቱ፣ ሰዎች አብሮነታቸውን እንዲያጠናክሩ፣ ሀገራቸውን እንዲወዱ፣ ፍቅር እንዲኖራቸው የማህበራዊ ድረገጽ የተፈጠረበት ዓላማ። ይሄን ግን ለተቃራኒው ዓላማ የሚጠቀሙ በጣም በርካታ የሆኑ ጠላቶቻችን አሉ። ስለዚህ ህብረተሰቡ ጦርነቱ በግንባር ብቻ አይደለም በማህበራዊ ሚዲያም ጭምር ስለሆነ ትክክለኛውን መረጃ ከትክክለኛው ቦታ መውሰድ ነው ያለባቸው። ስራይታችን ድል ያደርጋል፣ እስከ መጨረሻው ድል ያደርጋል። ኢትዮጵያ እስከ ዘላለም ንጹህ አገር ትሆናለች፣ ለልጆቿ የምትመች አገር ትሆናለች። ይህ ነው መልእክቴ። የሀገራችንን ሰላምና ደህንነት እያናጋ ያለውን የጁንታው ኃይል በሁለንተናዊ መልኩ ለመደምሰስ መንግስት ጥሪ አቅርቧል። ለዚህ ጥሪ ሁላችንም በምንችለው አቅም ግዳጃችንን መወጣት ይኖርብናል። እኛም እንደ ፖሊስ ግዳጃችንን እንወጣለን። ሌላውም ማህበረሰብ አካባቢውን በመጠበቅ ለመከላከያ ሰራዊት ድጋፍ በማድረግ ሁለንተናዊ የሀገራችን እድገትና ሰላም ለማረጋገጥ በሚከናወኑ ተግባሮች ሁሉ ግንባር ቀደም ሆኖ ሁሉም በባለቤትነት መሳተፍ አለበት። በፈረንሳይ አካባቢ ፖሊስ ጣቢያ የሚገኙ ነዋሪዎች ዘለቄታዊ ሰላም ለማስፈን ከጸጥታ ኃይሉ ጋር የሚደረገው የጥምረት ስራ መጠናከር እንዳለበት ገለጹ። ኮንስታብል ጸጋዬ መርጋ ተጨማሪያል። ናሴ 7 ቀን 2013 ዓመተ ምህረት በፈረንሳይ አካባቢ በሚገኘው ወረዳ አራት ወጣት ማዕከል በተደረገው የህዝብ ንቅናቄ መድረክ ላይ አንዳንድ ግለሰቦች ለአካባቢው ሰላም መደፍረስ ምክንያት እንዳይሆኑ ማህበረሰቡ ከጸጥታ ኃይሉ ጋር በጋራ በመሆን መስራት እንደሚጠበቅበት ተገልጿል። የፈረንሳይ አካባቢ ፖሊስ ጣቢያ ማህበረሰብ አቀፍ ፖሊስ አገልግሎት ኃላፊ የሆኑት ምክትል ኢንስፔክተር ዳንኤል ቦጋለና የወረዳ አራት ሰላምና ጸጥታ ኃላፊ አቶ አሸናፊ ሲሳይ እንደገለጹት ህብረተሰቡ ለአካባቢው ሰላም መስፈን እንቅፋት የሚሆኑ ግለሰቦችን በሚመለከትበት ጊዜ ለፖሊስ ወይንም ለማንኛውም የጸጥታ ኃይል ጥቆማ ማድረግ እንደሚገባ ጠቁመዋል። ህብረተሰቡ ድጋፍ ማድረግ ያለበት ከነባራዊ ሁኔታ ጋር ተያይዞ ህብረተሰቡ አካባቢ ወጥቶ መጠበቅ አለበት። ያለው አሁን ወቅታዊ ሁኔታ ጋር ተያይዞ ጸጉረ ልውጦችን አሳልፎ መስጠት አለበት። አከራይ ተከራይ የተባሉ ሰዎችን በመታወቂያ እንዲያከራይ ካከራየም በኋላ ደግሞ ለአካባቢው ላለው ማህበረሰብ አቀፍ ፖሊስ አገልግሎት ኦፊሰሮች አሳልፎ የመስጠት ስራዎች መኖር አለበት። ይህን ነገር ካደረግን ያለው ነባራዊ ሁኔታ እንቋቋማለን ብዬ ነው የማስበው። አጠቃላይ የፖሊስ መዋቅራችን ህብረተሰባችን ውስጥ በየቀጠናው ኢቭን በብሎክ ደረጃ ገብቶ ስራዎች እየሰራ ያለበት ሁኔታ ነው ያለው። ታች ላይ ያደራጀናቸው የጸጥታ ኮሚቴዎች አሉ በየብሎኩ። እነሱን ማዕከል በማድረግ የቀጠናችንን የብሎካችንን የወረዳችንን ሰላም በጋራ በቅንጅት ኢቭን ቁጭ ተብሎ እየተገመገመ ነው ስራ እየተመራ ያለውና አጠቃላይ እንደ ሀገር አሁን ላይ የተጋረጠብን አደጋ ለዛ የሚባል ነገር አይደለም። ህዝባችን በነቂስ ወጥቶ በተለይ የጸጥታ ኃይሉን ከመደገፍ አኳያ ሰፊ ስራ መስራት አለበት። በምክክር መድረኩ ላይ ተገኝተው የነበሩ የስብሰባው ተሳታፊዎችም ለአካባቢያቸው ሰላም መስፈን ትልቅ ኃላፊነት እንዳለባቸው በመናገር ከፊት ለፊታችን የተጋረጠብንን ችግር መሻገር የሚቻለው ከጸጥታ ኃይሉ ጋር በጋራ በመስራት ሲቻል እንደሆነ በመግለጽ ለሰላም መስፈን የበኩላቸውን ኃላፊነት እንደሚወጡ ተናግረዋል። እንደ አካባቢያችን ብሎም እንደ ከተማ ከማህበረሰብ አቀፍ ፖሊስ አልፎ ከክፍለ ከተማው ፖሊስ መምሪያ ከአዲስ አበባ ፖሊስ ጋር በጋራ በመተባበር የማይታወቁ ከሌላ ቦታ መጥተው ቤት የሚከራዩ ካሉ ኗሪው ህብረተሰብ ለማህበረሰብ አቀፍ ፖሊስ ጥቆማ በመስጠት እያስመዘገበ ይገኛል። ሰላምና ጸጥታን ለማስከበር አብረን ከነሱ ጋር ተቀናጅተን እየሰራ ነው። አሁንም ያለው ወቅታዊ ሁኔታን በመከተል እሱንም ተቀናጅተን የመስራት ለሀገራችንም አሁን ከምናየው ወቅታዊ ሁኔታ አንጻር ብንችል የአቅማችንን እንረዳለን። ካልሆነ ማንኛውም ሰው እንደሚያደርገው ለሀገራችን ከጎን እንቆማለን ማለት ነው። በልደታ ክፍለ ከተማ በተሽከርካሪ በመታገዝ በቡድን ተደራጅተው የማታለል ወንጀል የፈጸሙ አራት ተጠርጣሪዎች እጅ ከፍንጅ ተይዘው ምርመራ እየተጣራባቸው መሆኑን በልደታ ክፍለ ከተማ ፖሊስ መምሪያ የባልቻ አካባቢ ፖሊስ ጣቢያ ገለጸ። ኮንስታብል አለም ልጅ አለም ተጨማሪ አለው።
ወንጀሉ የተፈጸመው ነሐሴ 4 ቀን 2013 ዓ.ም ከጧቱ 2 ሰዓት ገደማ በልደታ ክፍለ ከተማ ወረዳ 8 ልዩ ቦታው ልደታ ፍርድ ቤት አካባቢ ነው። የባልቻ አካባቢ ፖሊስ ጣቢያ ወንጀል መርማሪ ሳጅን ጎጃን ፈለቀ እንደገለጹት ወይዘሮ ልዩ ሹዋንግዛው የተባለች የግል ተበዳይ የታደሰ ፓስፖርት ለመውሰድ ወደ ፖስታ ቤት እየሄደች እንደሆነ ከጓደኛዋ ጋር በስልክ ስታወራ የሰማው በቡድኑ ተደራጅተው ከሚንቀሳቀሱ መካከል አንደኛው ተጠርጣሪ ወደ ፖስታ ቤት የሚሄድ መስሎ እንደቀረባትና ከሱ በኋላም ቪትዝ መኪና የያዘ ግለሰብን ጨምሮ በአጠቃላይ አንድ ሴትና 3 ወንዶች በመሆን ጉዳይሽን ቶሎ እንዲያልቅልሽ እናደርጋለን ብለው በመኪናው ይዟት በመሄድ ወንጀል ፈጽሞባታል። ቶሎ እንዲያልቅልሽ ቶሎ ለማስጨረስ በባንክ ብር ትራንስፈር ማድረግ አለብሽ ብላ ታናግራታለች። የግል ተበዳይም እሽትልና ዳሽን ባንክ ልደታ ቅርንጫፍ ይሄዳሉ። ልደታ ቅርንጫፍ ከሄዱ በኋላ 50 ሺህ ብር ራሷ ተጠርጣሪዋ ጽፋ 50 ሺህ ብር ሊያወጡ ሲትሉ የባንክ ሰራተኛዋ አይ 50 ሺህ ብር የለም አሁን ማውጣታችን ስትላት አይ ያለውን 20 ሺህ ብር ያውጭልኝ ለስራ ስለምንፈልገው ብላ 20 ሺህ ብር ካወጡ በኋላ እንደገና አይ ይሄ አይበቃም ሌላ ማጨመር አለብሽ ስትላት እንደገና ባልቻ ቅርንጫፍ አሁንም ዳሽን ባንክ 30 ሺህ ብር አጠቃላይ 50 ሺህ ብር ይሄን በቃ ለያዘውና አንቺ ካላፊው ጋር ሄደሽ ታወጫለሽ ብለው በመኪናው እንደ ገብተው ይሄዱ ያለ ንብረቱን እንዲሁም 24 ካራት ወርቅ ሳም የዋጋ ግምቱ 6000 ብር የሚያወጣ እንደገና ሳምሰንግ ሞባይል የዋጋ ግምቱ 6000 ብር የሚያወጣ አጠቃላይ 62000 ብር የሚያወጣ ንብረት ለሴቷ ተጠርጣሪ ተሰጣትና ከኋላው ነው እየነዱ ያለ የመኪናውን በር ይከፍትና ውጭ በቃ እዚህ አካባቢ ነው የምትጠብቂን ብሎ ገፍትሮ ሲያስወጣት ጩሃ በህብረተሰቡና በፖሊስ ተይዘዋል ማለት ነው። አብዛኛውን የማታለል ተግባር ስትፈጽምና ባንክ ቤትም የወጪ ወረቀት ስታስፈርማት የነበረችው ሴቷ ተጠርጣሪ መሆኗን የገለጸችው የግል ተበዳይ ይህ ሁሉ ሲፈጸምብኝ አላውቅም፣ ራሴንም መከላከል አልችልም ነበር የሚል ምላሽ ሰጥታለች። የተፈጠረውን ነገር አላውቅም፣ በቃ እየተቀየርኩ ነበር ይመስለኛል እኔ ማለት ነው። እንደወጣው መኪና ውስጥ ነው ያስገቡኝ። በመኪና ይዘውኝ ሄዱ። 5 ደቂቃም የሚሆን ነገር ያው አልሄድንም። አንገቴ ላይ ያረኩትን ሀብሌን ጆሮ ላይ ያረኩትን ወርቄን መፍታት ጀመረች ሴቷ። እነዛ ወንዶቹ ዝም ነው ያሉት። ከዛ ሀብሌን አትፍችብኝ፣ የልጄ ማስታወሻ ነው፣ ተይ ሀብሌን አትፍችብኝ እያልኳት ፈታችብኝ። ዝም ብዬ ነው የምለፈልፈው እንጂ እጄ ምናምን አይሰራም፣ ግን ይህን ስላት አስታውሳለሁ። 2 ደቂቃ ልሄድና እንዳለ ንብረቱን ከያዙ በኋላ እኔ ኖረወሩኝ። ተጠርጣሪዎቹ በማታለል የወሰዱትን ገንዘብና ንብረት ይዘው ለማምለጥ ሲሞክሩ የግል ተበዳይ ባሰማችው የድረሱልኝ ጩኸት በአካባቢው ህብረተሰብና በጸጥታ አካላት ትብብር አሽከርካሪውን ጨምሮ 4ቱም ተጠርጣሪዎች ከወሰዱት ገንዘብና ንብረት ጋር እጅ ከፍንጅ ተይዘው ምርመራ ይጣራባቸው መሆኑን የገለጹት ሳጅን ጎጃን ፈለቀ ህብረተሰቡ መሰል የማታለል ወንጀሎች እንዳይፈጸምበት አስፈላጊውን ጥንቃቄ ሊያደርግ ይገባል ብለዋል። በሐሰተኛ የውጭ ሀገር ገንዘብ ለመገበያየትና ባንክ ገብቶ ለመመንዘር የሞከሩ ተጠርጣሪዎች ተይዘው ምርመራ እየተጣራባቸው መሆኑን ፖሊስ ገለጸ። ዘገባው የምክትል ሳጅን አባብል ከበደና የኮንስታብል አባይነህ እኔም አየሁ ነው። ኮንስታብል አባይነህ እኔም አየሁ ዝርዝሩን እንደሚከተል ያቀርባል። ዜግነቱ ኡጋንዳዊ የሆነው ግለሰብ በሐሰተኛ ባለ 50 ኖት የአሜሪካ ዶላር ልብስ ለመግዛት ሱቅ በመሄድ ከተስማማ በኋላም ሻጭ ግለሰብ የተሰጠውን ዶላር ትክክለኝነት ተጠራጥሮ ይህ ገንዘብ ሐሰተኛ ነው ሲለውም ከእጅ ነጥቆ በመሮጥ መኪና ስር ሲጥለው ሌላው ሁለተኛ ግለሰብ አንስቶ ለመሮጥ ሲሞክርም በአካባቢው ህብረተሰብ ሁለቱም ተይዘው ወደ ፖሊስ ጣቢያ ተወስደዋል። ፖሊስ የዶላሩን ሐሰተኝነት በማረጋገጥ ምርመራ እያጣራባቸው መሆኑን የቂርቆስ ክፍለ ከተማ ፖሊስ መምሪያ ወንጀል መርማሪ ዋና ሳጅን ከተማ ወርቅነህ ገልጸዋል። ተጠርጣሪዎች ብዛታቸው ሁለት የሆኑ አንደኛ ተጠርጣሪ ዩጋንዳዊ ዜግነት ያለው ብዛቱ 14 የሆነ ባለ 50 ኖት የአሜሪካን ዶላር በመያዝ እና ወደ ልብስ መሸጫ ሱቅ ውስጥ በመሄድ ልብስ ለመግዛት ነው በማለት ከሰዎቹ ጋር ከተነጋገረ በኋላ ልብሱን ያስመርጡታል። ከዛ ልብሱን ከመረጠ በኋላ የያዝኩት ዶላር ነው ትቀበሉኛላቸው ሲላቸው አዎ ይሉትና ይህንን የያዘውን ብዛቱ 14 የሆነ ባለ 50 ኖት የአሜሪካን ዶላር አጠቃላይ 700 ዶላር የሆነ ገንዘብ ይሰጣቸውና ሲያዩት ሐሰተኛ የሚመስል ነገር ስላለውና ስለተጠራጠሩት ይህን ነገር ምንድን ነው ሐሰተኛ የሚመስል ነው ከየት ነው ያመጣው ምናምን በሚል ሲጠይቁት ከእጃቸው ላይ ቀምቶ ይሮጣል። እነሱም ሌባ ሌባ እያሉ ይከተሉትና የሆነ ቦታ ላይ ሲደርስ መኪና ውስጥ ከቆመ መኪና ውስጥ ወርሮት ይህን ዶላር የተባለውን ገንዘብ መኪና ውስጥ ይወረውረዋል። ሁለተኛ ተጠርጣሪ ይህንን ብር ያነሳና ይዞ ሲሄድ
የተያዙና ጅምር የመርመራ መዝገብም ወደ ቅርቆስ ክፍለ ከተማ ፖሊስ መምሪያ የወንጀል መርመራ ክፍል መጥቶ ከነ ተጠርጣሪዎቹ ኤግዚቢቱን ተረክበን መርመራ በማጣራት ላይ እንገኛለን። በተመሳሳይ ዜናም ተጠርጣሪው የወንጀል ድርጊቱን የፈጸመው በነፋስ ስልክ ላፍቶ ክፍለ ከተማ ወረዳ 9 ካዲስኮ አካባቢ ነው። ግለሰቡ 400 አስተኛ አሜሪካ ዶላር በመያዝ ወደ ባንክ ሂዶም ሊመነዝር ሲል በባንክ ቤት ሰራተኞች ጥርጣሬ በቁጥጥር ስር ሊውል መቻሉን የነፋስ ስልክ ላፍቶ ክፍለ ከተማ ወንጀልና ትራፊክ አደጋ ምርመራ ማስተባበሪያ ተወካይ ኃላፊ ምክትል ኢንስፔክተር ሸቱ ቅጣው ገልጸዋል። መርማሪዎች ባስተላለፉት መልእክት አስተኛ ብርነቶች በየጊዜው እየተያዙ መሆኑን ገልጸው ህብረተሰቡ ጥንቃቄ ሊያደርግና ትብብሩን አጠናክሮ ሊቀጥል ይገባል ብለዋል። ጥንቃቄ ማድረግ ያስፈልጋል። በተለይ ህብረተሰቡ አካባቢ ላይ የገንዘቦችን በተለይ አዲስ የገንዘብ ኖቶች ላይ ራሱን የቻለ ጥርጣሬ፣ ይኸውን የአሜሪካን ዶላር ነው። እዚህ ጋር ተያይዞ ገንዘቦቹን ግብይት ከመፈጸሙ በፊት የሚያውቁ ሰዎችን ማማከር የሚችሉበት መንገድ ካለ፣ ካልሆነ ደግሞ ባንክ ቤቶች አካባቢ ላይ በመቅረብ ባለሙያዎችን ማናገር የሚችሉበት መንገድ መኖር መቻል አለበት። እንደዚህ አይነት ወንጀሎች ሲፈጸሙ ህብረተሰቡ በንቃትና በጥርጣሬ ሁኔታ ማየት አለበት። አጠራጣሪ ነገሮች ሲገኙ ደግሞ የተለመደ ትብብሩን በማድረግ ለፖሊስ ተጠርጣሪዎችን በመያዝና ጥቆማ በመስጠት ለህግ አካል አሳልፎ መስጠት አለበት። ከ7 ሚሊዮን ብር በላይ ግምት ያላቸውን 3 ሲኖ ትራክ ተሽከርካሪዎች የሰረቁ 9 ተጠርጣሪዎች በቁጥጥር ስር መዋሉን በየካ ክፍለ ከተማ ፖሊስ መምሪያ የመሪ አካባቢ ፖሊስ ጣቢያ ገለጸ። ኮንስታብል ጸጋይ መርጋ ተጨማሪ አለ። ወንጀሉ የተፈጸመው ሐምሌ 22 ቀን 2013 ዓ.ም ተመረተ ከቀኑ 11 ሰዓት በየካ ክፍለ ከተማ ልዩ ቦታው አያት አደባባይ ከፍ ብሎ ከሚገኘው ቻርጀር ጀነራል ቢዝነስ ኃላፊነቱ የተወሰነ የግል ማህበር ውስጥ ነው። ድርጅቱ ለሽያጭ ያቀረባቸውን 7.8 ሚሊዮን ብር የዋጋ ግምት ያላቸውን 4 ሲኖትራክ ተሽከርካሪዎችን የመሸጥ ፍላጎት ስለነበረው ተጠርጣሪዎቹ መኪናዎቹን እንገዛለን በማለት ወንጀሉን ከመፈጸማቸው ከአንድ ሳምንት በፊት መጥተው እንደተመለከቱና ሐምሌ 22 ቀን 2013 ዓ.ም ተመረተ ተመልሰው በመምጣት ጥበቃዎችን በማፈን ተሽከርካሪዎቹን ይዘው እንደተሰወሩ የመሪና አካባቢው ፖሊስ ጣቢያ የወንጀል መርማሪ የሆኑት ረዳት ሳጅን ወገኔ ዶሪ ይገልጻሉ። አጠቃላይ የዋጋ ግምቱ 7 ሚሊዮን 800 ሺህ ብር የሚያወጣውን መኪና ከየካ ክፍለ ከተማ አያት አካባቢ ይዘው ወደ ኩይፈች መኪና ማቆሚያ አካባቢ ይዘው በመውሰድ አንዱን መኪና 850 ሺህ ብር ሂሳብ ተመን በማውጣት ሁለቱን መኪና 1 ሚሊዮን 700 ሺህ ብር በመግዛት ከኩይፈች ወደ ሌላ ቦታ ያንቀሳቀሰ ሲሆን የቀረውን አንደኛውን ሶስተኛ መኪና ከቦታው በማስነሳት አንድ የተያዘው ተከሳሽ ለሌላ ግለሰብ ለመሸጥ ወደ አዳማ ለማሸጋገር ሹፌር ቀጥሮ መኪናውን ወደ ኩይፈች መስመር ይዞ ሊሄድ እያለ በትራፊክ ቁጥጥር ላይ በነበሩ ሰዎች ከነ አሽከርካሪው ተይዘው ለሕግ ቀርቧል ማለት ነው። አዲስ ፖሊስ ያነጋገራቸው የግል ተበዳይ አቶ ለማ ገብረ ጻዲቅ የሚመለከተው ክፍል እርምጃ መውሰድ እንደሚገባ በመግለጽ ንብረታቸውን ፖሊስ በፍጥነት ማስመለሱንና ወንጀለኞች በክትትል በመያዛቸው አመስግነዋል። የጸጥታ አካሉም ከላይ እስከ ታች ድረስ የሚገባውን ስራ ተወጥተዋል ብዬ ነው የማስበው። ምክንያቱም እነዚህ ሰዎች ይህንን ዘረፋ ለማካሄድ ቢያንስ ከሶስት ሳምንት በላይ ጥናት አድርገዋል። የጸጥታው አካል ደግሞ ሳምንት ባልሞላ ጊዜ ነው አሁን ይህንን ውጤት ያመጣልን። ያው ላቅ ያለ ነው፣ ምስጋና ለማቅረብ እፈልጋለሁ። በወቅቱ ስልካቸውን ተቀምተውና ታፍነው የነበሩ 2 የድርጅቱ ጥበቃዎችም የወንጀል ፈጻሚዎቹ አመጣጥ አስፈሪ እንደነበረ ገልጸው የሚከተለውን መልእክት አስተላልፈዋል። ያው ሰው ጥሮ ግሮ በላቡ እንጂ እኔ እንደዚህ አይነት እኔ በህይወቴ እንደዚህ ያለ ምንም ገጥሞኝም አይቼም ሰምቼም አላቅም። ግን ያለውን ነገር በጉልበታቸው እንጂ በአሁን ጊዜ ይህን ያህል ንብረት እንደዚህ በቀን እንደዚህ ማድረግ በጣም በላባቸው ሰርተው ቢያድሩ ደስ ይለኛል። ይሄ ወንጀል መስራት የትም ያው ለጊዜው ሊሽሎከለክ ሊያመልጥ ይችላል፣ ግን መያዙ ስለማይቀር ስለዚህ ሰው በጉልበቱ በላቡ ሰርቶ ቢበላ የተሻለ ይሆናል ብዬ አስባለሁ። በኮልፌ ቀራኒዮ ክፍለ ከተማ 300 ሺህ ብር ግምት ያለው ጄኔሬተር ሰርቀው የተሰወሩ 4 ግለሰቦች በቁጥጥር ስር መዋላቸውን የቀራኒዮ ጦር ኃይሎች አካባቢ ፖሊስ ጣቢያ ገለጸ። ዋና ሳጅን ዘላለም አበበ የዚህን ዜና ዝርዝር እንደሚከተለው ያቀርባል።
ተጠርጣሪዎቹ ብዛታቸው 4 ሲሆኑ ወንጀሉን የፈጸሙት በኮልፌ ቀራኒው ክፍለ ከተማ ወረዳ 9 ክልል ይቦታው ተዛና አጠቃላይ ሆስፒታል አካባቢ ነው። አቶ እሱ ባለው በቀለ የግል ተበዳይ ቤተሰብና ተቀጥሮ የሚሰሩ ሰራተኛ ሲሆኑ አንደኛው ተጠርጣሪ የጥበቃ ሰራተኛ እንደሆነና ከሌሎች ግብረ አበሮቹ ጋር በመመሳጠር ጄኔሬተሩን ሰርቀው ከተሰወሩ በኋላ ወደ ፖሊስ ጣቢያ መጥተው ባመለከቱት መሰረት መያዛቸውን ገልጸው ፖሊስ ግለሰቦቹን ተከታትሎ በመያዝ ንብረታቸውን በማስመለሱ መደሰታቸውን ተናግረዋል። ከሰኞ እስከ ቅዳሜ የሚሰራውም በጥበቃነትም ያገለግላል፣ የቀን ስራም ይሰራል። በወር የጥበቃነቱን 4000 ብር ይከፈሏል። በቀን ደግሞ እንደገና በሚያገለግልበት 4400 ብር ይከፈሏል። ያ እንዳለ ሙሉውን ገንዘቡ እንዳለ እየተሰጠው ነው። ከጓደኞቹ ጋር በመሰባሰብና ይህንን ሀሳብ በማምጣት አሳቻ ሰዓትና አሳቻ ቀን ጠብቆ እሁድ ቀን ማንም ሰራተኛ በማይገባበት ማንም ሰው በማይገኝበት አካባቢ ላይ ያንን ነገር ፈጽሞ ሁሉን ነገር ነው ይዞ የጠፋው። እድሜ ለህብረተሰቡ እድሜ ለአካባቢ ፖሊስ ህብረተሰብ እኛ ወዲያውኑ ሪፖርት አደረግን። ፖሊስ በያላሰለሰ ጥረት በማድረግ ከአካባቢ ሰዎች ጋር በመቀናጀት በአጭር ጊዜ ውስጥ በሶስት ሳምንት ውስጥ አንድም ንብረት ሳይጎል ከተሸጠው ውጪ ከዚህ ከብረታ ብረት ከተሸጠው ውጪ በስተቀር ሌላው በጠቅላላ እስከ አንድ ነገር ሳይጎል እጃችን ገብቷል። በኮልፌ ቀራኒው ክፍለ ከተማ ፖሊስ መምሪያ የቀራኒው ጦር ኃይሎች አካባቢ ፖሊስ ጣቢያ ወንጀል ምርመራ ቲም ኃላፊ ዋና ሳጅን አዋሻንጋ እንደገለጹት ተጠርጣሪዎቹ 300 ሺህ ብር ግምት ያለው ጄኔሬተር ሰርቀው ቢሰወሩም የምርመራና ክትትል ቡድኑ ባደረገው ያላሰለሰ ጥረት ግለሰቦቹን ከነ ኤግዚቢቱ በቁጥጥር ስር በመዋል ተገቢው ምርመራ እየተጣራባቸው ነው ብለዋል። በተለያዩ ተቋማትና ድርጅቶች እንዲሁም በግለሰብ መኖሪያ ቤቶች በጥበቃ ስራ ላይ የተሰማሩ ሰዎች ሙያቸውን አክብረው በታማኝነትና በጥሩ ስነ ምግባር ሙሉ ኃላፊነት ተሰጥቷቸው የሚጠብቁ በርካቶች ቢሆኑም አንዳንድ ግለሰቦች የተሰጣቸውን ኃላፊነት ወደ ጎን ትተው በአቋራጭ ለመበልጸግ በማሰብ ወንጀሎችን ይፈጽማሉ። ይህ ተግባር ተገቢነት የሌለው ስለሆነ ሁሉም የጥበቃ ሰራተኛ ሊከላከለው እንደሚገባ ዋና ሳጅን አዋሻንጋ ተናግረዋል። የክረምት ወቅትን ተከትሎ የሚደርሰውን የመንገድ ትራፊክ አደጋ ለመቀነስ በጎ ፈቃደኞችና የትራፊክ ፖሊስ አባላት ተናበው እየሰሩ መሆናቸው ተገለጸ። ኮንስታብል መልካሙ ዜና ተጨማሪ አለው። በክረምት ወቅት በተፈጥሮ ተጽዕኖዎች ምክንያት የሚደርሰውን የመንገድ ላይ የትራፊክ አደጋ ለመቀነስ በርካታ በጎ ፈቃደኛ ወጣቶች በከተማዋ ተሰማርተው የማስተናበርና የማስተላለፍ ስራ እየሰሩ ይገኛሉ። በጉለሌ ክፍለ ከተማ የበጎ ፈቃድ ወጣቶችና የትራፊክ ፖሊሶች በጥምረት ስራዎችን እየሰሩ መሆኑን ተመልክተናል። ለትራፊክ አደጋ መከሰት መነሻ የሚሆኑ ዝናብን ተከትሎ አሽከርካሪዎች የተሽከርካሪዎቻቸውን ጎማ፣ የዝናብ መጥረጊያና ሌሎች ነገሮች የተሟሉ መሆናቸውን አረጋግጠው ማሽከርከር እንዳለባቸው የገለጹት የጉለሌ ክፍለ ከተማ ፖሊስ መምሪያ የትራፊክ አደጋ የህዝብ ግንዛቤ ማሳደጊያ ቲም ኃላፊ ምክትል ኢንስፔክተር ቴዎድሮስ ሙላት በእነዚህ ምክንያቶች የትራፊክ አደጋ እንዳይደርስ ፍሰቱን ለማሳለጥ ከበጎ ፈቃደኛ ወጣቶች ጋር እየሰሩ መሆናቸውን አስረድተዋል። ከክረምት ጋር በተያያዘ የሚደርሱ አደጋዎች አሉ። ከተሽከርካሪዎች ቴክኒክ አለማሟላት፣ ያም ማለት የሚቆነጥጡ ጎማዎች ሳይኖራቸው ቀርቶ የጉም ማቅለጫ የሌላቸው መስታወቶችን በመጠቀም በጉም በመታፈን ለእይታ በመጋረድ የሚደርሱ አደጋዎች፣ ሌሎችም ደግሞ ከእይታ ጋር በተያያዘ በጭጋጋማ አየር ምክንያት የሚደርሱ አደጋዎች አሉ። እነዛን ለመቀነስ እኛ አሁን በዋናነት እያደረግን ያለ ነው ባገኘናቸው አጋጣሚዎች በሙሉ ለአሽከርካሪዎች ግንዛቤ በመስጠት የተሽከርካሪያቸውን የቴክኒክ ክፍሎች እንዲያሟሉ የማድረግ ነው። ጎን ለጎን የቁጥጥር ስራዎችንም እንሰራለን። ከክረምት ወቅት ጋር ተያይዞ የትራፊክ አደጋ እንዳይደርስ፣ የሰው ሕይወት እንዳይጠፋና ንብረት እንዳይወድም ከትራፊክ ፖሊሶች ጎን በመሰለፍና በማስተናበር የበኩላቸውን አስተዋጽኦ እያበረከቱ እንደሚገኙ የገለጹት በበጎ ፈቃደኝነት የሚሰሩ ወጣቶች ናቸው። በበጎ ፍቃድ አገልግሎት ህዝባችን ማዳን አለብን በሚል ወጥተን ያስተባበርን ያለንበት ሁኔታ ነው ያለው። ስራው በጥሩ ሁኔታ እየሄደ ነው። ያው እንግዲህ አንዴ የሚያጋጥሙ ቻሌንጆች ቢኖርም እነዛ ቻሌንጆችን በመጥፎ ጎን ሳይሆን በጥሩ ጎን ያሳለፈን እርስ በርስ የተመካከረን የተነጋገረን የምናሳልፍበት ጊዜ ላይ ነው ያለነው። በምንሰራው ስራ ያው ደስተኛ ሆኜ ነው የምሰራው። እኔ ማንም ከፍሎኝ አይደለም የምሰራው። እዚህ ቦታ ላይ ስመጣ ህዝብን ለማገልገል ነው። አቅመ ደካሞችን፣ ህጻናትን የማናውቀውን ነገር እያሳወቁን በህብረት ተባብረን እየሰራን ነው። አደጋ ከመከሰቱ አስቀድሞ አሽከርካሪዎች የሚገጥሟቸውን ሰው ሰራሽም ሆነ ተፈጥሯዊ ተግዳሮቶችን በትዕግስት ተቀብለውና የተሽከርካሪዎቻቸውን ክፍሎች አስቀድሞ በመፈተሽ ሊያሽከረክሩ ይገባል ሲሉ ምክትል ኢንስፔክተር ቴዎድሮስ ሙላቱ አሳስበዋል። የቴክኒክ ችግር ሊኖር ይችላል፣ የፍሬን ችግር ሊኖር ይችላል፣ የጎማ ችግር ሊኖር ይችላል። ረጋ ብሎ ቢያሽከረክር ፍሬን ይዞ ቆንጥጦ ለመቆምም ሆነ ማናቸውንም አደጋዎች ለመቀነስ በእይታም በርቀት እግረኛ ላይ ጉዳት እንዳያደርሱ ረጋ ብለው ያሽከርክሩ ነው። ከዛ ውጪ ያልተሟሉ የመኪናቸውን ፓርቶች እንዲያሟሉ ነው ለተሽከርካሪዎች። ከምንም ነገር በላይ ደግሞ ትዕግስት እንዲኖራቸው ነው።
1000 የሚሆን የሽሻ መጠቀሚያ ቁሳቁሶችን የሲምሲ አካባቢ ፖሊስ ጣቢያ ከወረዳው የደንብ ማስከበር አባላት ጋር በቅንጅት ማስወገዳቸው ተገለጸ። ምክትል ሳጅን አዳነ ደስታ የዚህን ዜና ዝርዝር እንደሚከተል ያቀርባል። አደንዛዥ እጽ ከሱሳት ማጅነት ባለፈ በጤና ላይ የሚያደርሰው ጉዳት ቀላል አይደለም። በተለይም በመተንፈሻ አካላት ላይ ከፍተኛ የሆነ መታወክን ያስከትላል። በቦሌ ክፍለ ከተማ ፖሊስ መምሪያ ሲምሲ አካባቢ ፖሊስ ጣቢያ ከወረዳ 8 ደንብ አስከበር ጽፈት ቤት ጋር በመቀናጀት በተሰራ የዘመቻ ስራ ከ1000 በላይ የሽሻ ቃና 34 ግራም የካናቢስ እጽ በማስወገድ ብዛታቸው 100 የሚሆኑ ሽሻውን ሲጠቀሙና ሲያስጠቅሙ የነበሩ አካላትም በወንጀል መጠየቃቸውን የሲምሲ አካባቢ ፖሊስ ጣቢያ የማህበረሰብ አቀፍ ፖሊስ አገልግሎት ማስተባበሪያ ኃላፊ ረዳት ኢንስፔክተር ምትኩ አያኖና የወረዳ 8 አስተዳደር የደንብ ማስከበር ጽፈት ቤት ኃላፊ አቶ ውበቱ መንጌ ተናግረዋል። በወረዳችን ባሉ 6 ቀጠናዎች ላይ በ26ዱም ቀጠናዎች ላይ እነዚህን ቤቶች በመለየት ጥናት በማድረግ ቃል በመስጠትና በማደራጀት እነዚህን የኦፕሬሽን ስራዎች ተሰርተው እነዚህ ቃዎች ተገኝተው ዛሬ ለመወገድ በቅተዋል ማለት ነው። በተለያየ ጊዜ እርምጃ ወስደናል። አዋኪ ድርጅቶች ላይ ከ1000 በላይ የሽሻ ቃና ከ150 በላይ አስጠቃሚዎች ሲጠቀሙ የተገኙ ግለሰቦች ምርመራ ተጣርቶ እነሱ በፍርድ ቤት ውሳኔ አግኝተዋል። ሲጠቀሙበት የነበረውም የሽሻቃ በዛሬው ለተዚህ ያቃጠልን ነው ያለነው ማለት ነው። ኃላፊዎቹ እንደገለጹት አደንዛዥ እጽ ለወንጀል ድርጊት የሚያጋልጥ በመሆኑ መጠቀም ሆነ ማስጠቀም በወንጀል የሚያስጠይቅ ስለሆነ በእንደዚህ አይነት ድርጊት ውስጥ ያሉ አካላት ከድርጊታቸው ሊቆጠቡ ይገባል ሲሉ አሳስበዋል። ህገወጥ የሆኑ ተግባሮችን በጋራ ከሰራን ከተማችንንም ሆነ አገራችንን ያው ትውልድን ነገ እንዲቀጥል ከማድረግ አንጻር እነዚህ ነገሮች ህብረተሰቡ ያው ከጎናችን ሆኖ መረጃ በመስጠት እነዚህ ነገሮች እንዲቆሙ ያመድረግ ስራ መስራት አለበት ብዬ ነው ማምነው። ይህ አዋኪ ድርጊት ነው፣ ትውልድ ገዳይ ነው፣ የወንጀል መንስኤ ነው። ከዚህም ባሻገር የተለያዩ ወጣቶች የተለያዩ ስራዎችን ሰርተው ማደር የሚችሉ ወጣቶች በዚህ ተሸብበው ህይወታቸውን እያበላሹ ነው። ከዚህ ድርጊታቸው እንዲቆጠቡ ነው። እንደ ከዚህ በፊቱ በደንብ መተላለፍ ተቀጥቶ መከፈት የለም። ወንጀል ነው፣ እስራት አለው፣ የገንዘብ ቅጣትም አለው። ስለዚህ ከዚህ ድርጊታቸው እንዲቆጠቡ ነው የማስተላልፈው መልእክት። ህብረተሰቡ የኮቪድ-19 ስርጭትን ለመግታት ሳይዘናጋ ራሱንና ቤተሰቡን ከበሽታው ለመጠበቅ የፊት መሸፈኛ ጭንብል በአግባቡ መጠቀም እንዳለበት ተገለጸ። ኮንስታብል ፍጹም በቀለ ዝርዝር አለው። በሀገራችን ኢትዮጵያ የኮሮና ቫይረስ ከተከሰተ ጊዜ ጀምሮ የተለያዩ የጥንቃቄ መልእክቶች እየተላለፉ ቢሆንም በህብረተሰቡ ዘንድ አሁንም መዘናጋቶች እየተስተዋሉ ይገኛሉ። የሚመለከታቸው አካላትም የቫይረሱን ስርጭት ለመግታት መመሪያ ቁጥር 30/2013ን አውጥቶ ተግባር ላይ ቢያውልም ህብረተሰቡ ዛሬም ድረስ በመዘናጋት መመሪያዎችን ተግባራዊ እየተደረገ አለመሆኑ ተገልጿል። የፊት መሸፈኛ ጭንብል ያላደረጉ የህብረተሰብ ክፍሎችን ላለማድረጋቸው የተለያዩ ምክንያቶች እንዳላቸው ተናግረዋል። ከራሴም ቸልተኝነት ሊሆን ይችላል። ድንገት ያው ሀሳብ ውስጥ ሙኜ ላላረግ እችላለሁ። ግን ሚዲያው በየቀኑ በሚናገርበት ጊዜ እኛም አእምሯችን ላይ ስለሚኖር ያንን ነገር ትኩረት ስለምንከት በማንኛውም ሰዓት እናደርጋለን። ግን አሁን የተቀዛቀዘ የጠፋም ጭምር ስለሚመስል የመሰላቸት ምናምን ሁኔታ አለ። እኔ ጋም አለ፣ ብዙ ሰዎች ጋም አለ። ምክንያቱ ያ ነው። ቀጥታ ሀሳቤን ወደ ሌላ አድርጌ ስለነበረ ረሳሁት እና ማድረግ እንዳለብኝ እረዳለሁ። ቤት ረስቼ ነው የወጣሁት። የአዲስ አበባ ፖሊስ ኮሚሽን ክሊኒክ የቅድመ በሽታ መከላከል ማስተባበሪያ ኃላፊ የሆኑት የጤና ባለሙያ ኮማንደር ተመቸው ሰንበቶ ከአዲስ ፖሊስ ጋር በነበራቸው ቆይታ እንደገለጹት በሀገራችን ሶስተኛው የወረርሽኙ ማዕበል ስጋት ማሳደሩን ገልጸው በህብረተሰቡ በተለያዩ ምክንያቶች ከፍተኛ መዘናጋቶች እንደሚስተዋሉ በመግለጽ ራሱንና ቤተሰቡን ከወረርሽኙ ለመጠበቅ የፊት መሸፈኛ ጭንብል በማድረግ መንቀሳቀስ እንዳለበት መልእክት አስተላልፈዋል። ማንኛውም ማህበረሰብ በሚንቀሳቀስበት በሚሄድበት በስራ ቦታም ሆነ በሚንቀሳቀስበት ቦታ ላይ የኮቪድ መከላከል ፕሮቶኮሎቹን ጠብቆ መስራት አለበት። ራሱን መጠበቅ አለበት። ቤተሰቡን መጠበቅ መቻል አለበት። አለበለዚያ በሽታው እየጨመረ በሀገር ደረጃ ሶስተኛ ዌቭ የሚባለው ነገር እየመጣ ስለሆነ ይሄ ነገር በጣም አደገኛ ሁኔታ ስለሚያመጣ ማህበረሰባችን፣ ህዝባችን መዘናጋት የለበትም። ክቡራን ተመልካቾቻችን ለዛሬ ያዘጋጀንላችሁ ፖሊሳዊ ዜናዎቻችን እነዚህን ይመስሉ ነበረ። ቀሪ የአዲስ ፖሊስ ፕሮግራሞቻችን ይቀጥላሉ። መልካም ቆይታ። ፈጥኜ የምደርስ ታማ
ታማኛ ገልጋይ የአዲስ ፖሊስ ለልማቱ መስክ አጋሪ ሆንኩኝ ከህዝብ ወጥቼ ለህዝብ ቆምኩኝ ህገ መንግስቱ ተከብሮ እንዲኖር ሁሌም ለሰላም ከዜናዎቹ ተመልሰን ተገናኝተናል። የተከበራችሁ ተመልካቾቻችን አሁን የምናልፈው ወደ ሁለተኛው ፕሮግራም ነው የሚሆነው። የግል ጥቅምን በማስቀደም የግድያና የዘረፋ ወንጀል የፈጸሙ ተጠርጣሪዎችን ፖሊስ በሚገርም ፍጥነት በቁጥጥር ስር በመዋል ምርመራ ያጠራ ነው። ምክትል ኢንስፔክተር መቤት ሀብታሙ አንድ መሰናዶ አዘጋጅታለች። እሱን ተከታትለን ተመልሰን እንገናኛለን። አብራችሁን ቆዩ። የሰው ልጅ ጋምሳያው ጋር ተዋዶ ተፋቅሮና ተከባብሮ እርስ በርስ እየተደጋገፈ እንዲኖር የሚጠበቅ ፍጡር ነው። ለሰው መድኃኒቱ ሰው ነው የሚባለው ለዚህ ነው። ምንም እንኳን አንዳንዱ በተቃራኒው አጥፊ ሆኖ ቢገኝም ኢትዮጵያዊነት በአንድነት በመቆም ከራስ ቆርሶ ለሌሎች በማካፈል ክፉና ደጉን በጋራ በማሳለፍና በሌሎች በርካታ ሴቶች ይገለጻል። ይሁን እንጂ አንዳንዶች ከመደጋገፍ ይልቅ መጠላለፍን ስራቸው አድርገው ለሰው ከመዘን በሰው እየጨከኑ ንብረትን እየዘረፉና የሰው ህይወት እያጠፉ የግል ጥቅማቸውን ብቻ በማሰብ ወንጀል እየጨቀዩ ነው። የዚህ ፕሮግራም የወንጀል ታሪክ ተዋናዮች የብዙዎችን በር ያንኳኩ ናቸው። በካ ክፍለ ከተማ ወረዳ 12 ክልል ልዩ ቦታው ካራሎ ተብሎ በሚጠራው አካባቢ የግድያና ዘረፋ ወንጀል ፈጽመው ከተሰወሩ በኋላ በፖሊስ ከፍተኛ ክትትል በቁጥጥር ስር ውለው ገመናቸው ሲበረበር ወንጀል መፈጸምን መተዳደሪያቸው ያደረጉ ናቸው። በተለያዩ ጊዜያት ከሚሰራበት ድርጅት ገንዘብና ንብረት ዘረፈ ወይም እንዲዘረፍ አደረገ፣ የተጣለበትን እምነት ወደ ጎን በመተው የሌብነትና የስርቆት ወንጀል ፈጸመ፣ ህይወትን ለአደጋ የሚያጋልጥ የሚያደነዝዝና እንቅልፍ የሚያስተኛ መድኃኒት በምግብና በመጠጥ ውስጥ ጨምሮ ለጥበቃ ሰራተኛ በመስጠት ወንጀል ፈጸመ የሚሉና ሌሎች መሰል ስልቶችን በመጠቀም የሚፈጸሙ ወንጀሎችን ጉዳይ ለጥንቃቄ ረዳ ዘንድ በተደጋጋሚ መዘገባችን ይታወሳል። በዚህ ሂደት ውስጥ በአሰሪና ሰራተኛ ወይም በቀጣሪና በተቀጣሪ መካከል የሚኖሩ ግንኙነቶችና የቅጥር ሂደቶችም ጥንቃቄ ተሞላባቸው ሊሆኑ እንደሚገባ ስንገልጽ ቆይተናል። ይሁን እንጂ መሰል የወንጀል አፈጻጸም ዘዴዎች ዛሬም መቋጫ አላገኙም። ከላይ በመግቢያችን ላይ በገለጽነው ስፍራ የተፈጸመው የግድያና የዘረፋ ወንጀል ከዚህ የአፈጻጸም ዘዴ ጋር የተያዘ ነው። ምክትል ኢንስፔክተር ደጓለም አብዬ በአዲስ አበባ ፖሊስ የሰው መግደል ወንጀል መርማሪ ናቸው። የሆነውንና የተፈጸመውን ነግረውናል። ወንጀሉ የተፈጸመው በቀን 19/06/2013 ዓ.ም በግምት ከምሽቱ 5 ሰዓት ሲሆን በየካ ክፍለ ከተማ ወረዳ 12 ልዩ ቦታው ካራሎ አካባቢ በሚገኘው ሐኪሚ ኢንጂነሪንግና ትሬዲንግ ኃላፊነቱ የተወሰነ የግል ኩባንያ ግቢ ውስጥ የጥበቃ ሰራተኞችን ላይ የግድያ ወንጀል ተፈጽሞ በርካታ በፀሐይ ብርሃን የሚሰራ ሶላሮች 1,882,440 ብር የሚገመት ንብረት ዘርፈው የተሰወሩ ነው የምርመራ መዝገቡ የሚያሳየው። ከድርጅቱ በርካታ በፀሐይ ብርሃን የሚሰሩ ሶላሮች ተዘርፈዋል። አቶ ባህሉ ክንፈ ሚካኤል ወንጀሉ የተፈጸመበት ኩባንያ የኮሙኒኬሽን ኃላፊና የድርጅቱ ህጋዊ ወኪል ሲሆኑ፣ አቶ በቀለ ባይሳ ደግሞ ተጠርጣሪዎቹን ያስቀጠረው የጥበቃ ኤጀንሲ ተቆጣጣሪ ናቸው። ተፈጸመ የተባለውን ወንጀል የሰሙበትን ሁኔታ ገልጸውልናል። ጠዋት አንድ ሰዓት አካባቢ ጥበቃ ሰራተኞች ጠዋት የሚገቡት ማለት ነው፣ ሺፍቱ ቀያሪዎች ደውሉልኛል። በሩን የሚከፍትል ሰው አጣን፣ ደጅ ቆሜ ነው እስካሁን ሰዓት ድረስ ብሎ ሲደውሉ፣ እኔም እየመጣሁኝ ነው፣ አቤም አደባባይ ደርሻለሁኝና እያንኳኳችሁ ጠብቁኝ አልኳቸው። 10 ደቂቃ ባልሞላ ጊዜ ውስጥ እዛ ቦታ ደረስኩ። ስደርስ አሁንም ሁለት ጥበቃ ሰራተኞች ሻንጣቸውን እንዳነገቡ ከግቢ ውጭ ቆሟል በራፍ ላይ። ምንድን ነው ስላቸው፣ የሚከፍትልኝ ሰው አጣን፣ እንዴ እስካሁን ተኝቶ ነው ወይስ በሰላም ነው ብዬ
ሁለት በር መስጊያ ነው ያለው ግቢው አንዱ የመኪና አንዱ ይግረኛ ነው ሁለቱም አንኳኳው ሚላወሰው የለም ባለው ቸግረኝ መኪና መግቢያ በርና አንደኛው የጥበቃ ማማ እንዲትዩ ነው በዛ ቀዳዳ አጭልቄ ሳይ ሟች ዘው ጥበቃ ማማ ላይ በድረቱ ተደፍቶ እግሩ ተንጠልጥሎ ይታያል ተንጋለው ሁለት እጁ ተቆልሞ ጀርባ ላይ እንደታሰረ ይታያል ያላኒ ማመን ነው ያቀተኝ አሁንም አላመንኩኝም ወደ ወር ተመልሼ ድንጋይ ነገር ፈልጌ ማማ ላይ ወደ ጣሪያ ላይ ወረወርኩኝ ማለት ይባንን እንደም ይየ ነው ጣሪያም ቢመጣ ቀረብ ቢዬ በልቹ ቀዳዳ ባይ አይላወስ ይሄ አይልኛ ድንጋጤ ፈጠረብኝ በመቀጠል ያደረኩት ነገር በላይኛው ኩል መኖሪያ ቤት አለ መኖሪያ ቤት አንኳኳ ከፈቱልኝ ሲባካቹ የተፈጠረው ነገር አላውቅም ልጆቹ በር አይከፍቱም መግቢያ አጥተናልና በእናንተ ግቢ ገብቼልኝ ቢየብል ሰራተኛው የእናንተ ግቢ እኮ ማታ መብራት በጊዜ ጠፋ ነው ጭለማ ነው ያደረው አለች ይሁሉም ነው የጠፋው እዚህ ግቢ ቢያል የዚህ ግቢ ብቻ ነው ገባውና በነሱ ግቢ ተደረደረ ቀይ ጡብ ብሎኬት ነገር አለ ዘለ ቆሜ ቁልቁል ሳይ ግቢ ውስጥ ሰባት ካርቶን የታሸገ ከስቶር ውስጥ ሚኖር ንብረት እንደሆነ ያቃለሁኝ ሲወጣና ሲገባ ሁሌ ስለማየው ማለት ነው ተዘረረከው ይሄ እንግዲህ አሁን ሁለተኛ ወንጀሉ ለመፈጸም ሁለተኛ ማሳያ ነው እዚያ በኋላ ያደረኩት ነገር ቢኖር ቀጥታ ለኤጀንሲው ደወልኩ ለካምፓኒው ባለቤት የስቶር ሰራተኛው ልጅ ይያለች ለሱ አደወልኩ ለፖሊስ ደወልኩ ቦታው ላይ ስደርስ ድርጅታችን ካስመጣቸው ንብረቶች ውስጥ በፀሐይ ኃይል የሚሰሩ የቃዎች መዘረፋቸውን መጋዘኑ መከፈቱን አየን እንዲሁም አንደኛው ጥበቃ ራሱን ስቶ ሜዳ ላይ ወድቆ ነው ያየሁት ሌላኛው ጥበቃ ደግሞ ህይወቱ አልፎ የጥበቃው ማማ ላይ ነው ያገኘሁት ወዲያውኑ ነው ፖሊስ ተወርወሮ የወጡት ቦታው የት እንደሆነ ነገርኳቸው ካራ ሁለተኛ ደረጃ ትምህርት ቤት አካባቢ ጠብቃቸው አላልኳቸው ፖሊሶች ተወርወሩ መጡ እኔ እንደው ወደኔ ይመጣል መሰለኝ ሌላ ጋር የሚሄድ መስሎኝ በእጋ ቆሙልኝ ወንጀል ተፈጽሟል ስላቸው የደወልኩ አንተን አዎና ታጋቱ ሊመጡ ያዩትን ነገር ሁሉ ዞር ያሳየዋቸው እዚያ በላይ በኩል መጀመሪያ የበገበበት መሃል አካፋይ ቆርቆሮ ነው ያ ተገነጠለና ከአምስት ፖሊስ ጋር እንዲገባ ተፈቀደልኝ ሌሎች የመጡት ጥበቃዎች ሰው እንዳይገባ ጥበቃ ያደረጉ ነው ገባን ገብተን ስናይ በትክክልም ማማ ላይ ተደፍቶ የነበረው ልጅ የሚያሳዝን ልጅ ነው ሞቷል አንገቱን በገመድ በጨርቅ ቅዳጅ ባንሶ ላይ ቅዳጅ ታስሯል ሁለት እጆቹ ጀርባው ላይ ፍጥኝ ታስሯል ታች ሁለት እግሮቹ ቁርጭም እየሱ ላይ አንድ ላይ ታስሯል በደረቱ ተደፍቶ ነው ያለው መሞቱ ተረጋገጠ ዘዋላውንም ግቢ ውስጥ የሚላወስ ህይወት የለም ወደሚቀጥለው ስንቀጥል መጋዘን ተገንጥሏል ትልቅ መጋዘን ነው ያለው እዛ ውስጥ ያለው በፀሐይ ብርሃን የሚሰራ ሶላር ነው ከውጭ በኦርደር አድርጎ ነው ባለሀብቱ የሚያስገባ ያስና ንብረት የለም በመቀጠል ሁለት መቁረጫ ከተር ትላልቆች ኮንቴነር ባራሎ ተጥሎ እኔ እንግዲህ እሱም ቢሆን ከውስጥ ይወጣ ነው መሰለኝ ማለት ይሄ የማይፈልጉት ነው መሰለኝ እኔ ጥሎት ይሉ ነው አልኳቸው ቀጥለን ወለ ሌላ ማማስና እናጣጥር ሁለተኛው ጥበቃ መዳይታ ብልቶታል እሱ ወዲያው ላይ ደከመው እዛ ማማ ላይ ሄዶ ተወጥፏል ምን ሆንክ ስለው ወዲን ያቀጥለኛል ታሚም ያለው ሀኪም ቤት አድርሱኝ ነው ተደብድባሉ አልተደበደብኩም ተወግተዋል አልተወጋው ምንድነው የሆንኩ እኔ ምክንያቱም ከዛ ጋር ያሰመውተ ይሄም ተወግተዋል የተደብድባሉ እኔ ግምት ምንም ነገር አልሆንኩም መናገር አልችልም አለ ከዛ ፖሊሶች ጅና እጁን ይዘው ከማማ አወረዱት ቀኑ ገብርኤል ነው አንደኛው ተጠርጣሪ 10 ሰዓት ላይ ማበራ አለብኝ ብሎ ወደ ቤቱ ሄደ ምግብ በሳና አስሮ ጠላ በሁለት ታይላንድ ይዞ መጣ 11 ሰዓት ተመሶ ወጣ 12 ሰዓት ላይ ሰጠን እሱ ምግቡን ሁለት ሶስት ጊዜ ከኛ ጋር ከላይ ቀምሶታል ምግቡን ጠላውን አንጠጣም ነው ያለው እምነታችን ስለማይፈልል አልጠጣንም ሁለታችንም እሱ ሁለቴ ጎርሶ ብሎ በቃ ለጠግብኝ የመጣው ብሎ አለን እኛ ምግቡን በላ ነው ምግቡ ካለቀ በኋላ ምንድነው ይመራል ተባባልን ከዛ በኋላ የሆንኩት ነላቅም ነው የሚለው እዚያ ፖሊሶች እዛም ቢዚም ተደዋወሉ የፖሊስ ኃይል መጣ ሟቹን አሻራ ተነሳ አንገቱን ተፈታ ታየ እግሩን ተፈታ እጁን ተፈታ ሬሳውን አስተካከለ ባለሙያዎቹ እሱን ይዞት ለምርመራ ወሰዱት ያኛውም ተጎጂ ወደ ሆስፒታል እንዲሄድ
ተደረገ። የዘረፋ ወንጀሉን ለመፈጸም ሲሉ ተጠርጣሪዎቹ በግፍ የሰው ህይወት አጥፍተዋል። ወንጀሉን ማን እንደፈጸመው በወቅቱ ምንም አይነት መረጃም ሆነ ፍንጭ አልነበረም። ፖሊሱም ለጉዳዩ ትኩረት በመስጠት የክትትል ቡድኑን አቋቁሞ እልህ አስጨራሽ ስራ ሲሰራ ቆይቷል። ተጠርጣሪዎች የወንጀሉን ድርጊት ለመፈጸም በቡድን ቀደም ብለው ተደራጅተው አስበውበት አንድ የጥበቃ ሰራተኛ ድርጅቱ ላይ እንዲጥበቃ ሰራተኛ ተቀጥሮ እንዲሰራ በማድረግ አስገብተውት ተያዥ በመሆን ከገባ በኋላ በገባ በሶስተኛ ቀኑ ይሄን ወንጀል ድርጊት ለመፈጸም ከሌላ ግብረ አበሮቹ ጋር በመሆን ሟችን እና አብሮት የነበረውን የስራ ባልደረባ ደረጀ ነገሱ የተባለና ሟች ዳንኤል ተመስገን የተባሉትን በባህር ነገር ምግብ ቀላቅለው በማብላትና ራሳቸውን እንዲስቱ ካደረጉ በኋላ ከሌሊቱ በግምት 5 ሰዓት ሲሆን የወንጀል ፈጻሚዎች ቡድን መኪና በመታገዝ ወደ ቦታው ላይ በመሄድ ሟችን እጅና እግሩን በማሰር ደብድበው ህይወቱ እንዲያልፍ ካደረጉ በኋላ የድርጅቱን መጋዘን በከተር በመቁረጥ 84 እሽግ ካርቶን ሶላር ዘርፈው የተሰወሩ ሲሆን አንደኛው ሞቷል፣ አንደኛው ተጎድቷል፣ ሶስተኛው አሁን ወይ ሞቷል ወይ ተጎድቷል ብለን እሱን ፍለጋ ስንቀጥል የለም አጣ ነው። አሁን እንግዲህ ምናልባት የወንጀሉን የፈጸመው ይህ አካል ሊሆን ይችላል። ወይ ከነሱ ጋር መሞት ነበረበት ወይ ብሎ ማስያዝ ነበረበት ወይ ነገር ማድረግ ነበር። ከቦታ ላይ ከሌለ ለጥርጣሬው ምንም ወንጀሉን ፈጽሞ ብሎ ለመጠራጠር ምንም የሚያግድ ነገር የለም። እዛ ፖሊሶች ያለው ነገር እኔንም ቃሌን ተቀበሉ። ያለውን ነገር ሁሉ ነገር አሻራ አነሱ። እዚህ አካባቢ እንዳደርሰው ላይ መስኮት ተሰብሯል፣ ንብረት ተዘርፏል። ከዛ በኋላ ስቶር ሰራተኛም ተጠርታ ስመጣ ያ ደጅ ወርቆ የተነበሩ ከተር የኔ ንብረት አይደለም አለች። በኋላ ስናየው ለካ ለመቁረጫነት የተጠቀሙበት ነው። አንዱ እንደውም አዲስ ነው፣ እዛው ነው የተሸለቀቀው። ካርቶኑ ራሱ እዛ የተገኘው የአንደኛው ከተር አንደኛው አሮጌ ነው። እዛ ጥሎ ነው የሄዱት። መስኮቷ ጠባብ ነች፣ ንብረቱ በጣም ረጅም ነው። ከውስጥ ያለው ሊያወጡ አልቻሉ። መስኮቱ ራሱ እጃቸውን ቆርጧቸው ኮሪደሩ በሙሉ እንዳለ ደም በደም ነበር። ገጀራ ሁሉ እዛ ጥሏል። ብዙ ንብረት እዛ ጥሎ ነው የሄዱትና ይሄ ተፈጸመ። ሁላችንም አዝነናል፣ አልቅሰናል። ንብረትም ተዘርፏል፣ ህይወት ጠፍቷል። ያኛው ልጅ ያው በሐኪም ብርታት ህይወቱ ተረፈ፣ ሆስፒታል ተኝቶ ወጣ። በመቀጠል ፖሊስ እኔ በጣም ነው የማደንቀው፣ ትልቅ ክብር አለኝ ለፖሊስ። ብዙ ክትትል አድርጓል፣ ወጥቷል፣ ወርዷል። ጀስት በወሩ እነኛ ወንጀል ፈጽመው የተባሉት ወንጀለኞች ተጠርጣሪዎችን በየቦታ አሳደው በህግ ቁጥጥር ስር አውሏል። ተጠርጣሪዎቹ ተይዘው ምርመራ እየተካሄደባቸው ነው። የዘረፉትን ንብረት ከአዲስ አበባ ውጪ ተሽጦ የነበረ ቢሆንም በምርመራ ሂደት ማስመለስ ተችሏል። የፖሊስ የምርመራ ቡድኑም ተዋቅሮ በዚህ ሁኔታ ተጠርጣሪዎች እነማን ይሄን ወንጀል እንደፈጸሙት ክትትል በማድረግ ተጠርጣሪዎችን ከያዝን በኋላ የወንጀል ስፍራውን መርተው እንዲያሳዩ በራሳቸው ነጻነትና ፍላጎት ወንጀሉን ፈጽመናል ብለው አምነው ቃል የሰጡበት ሁኔታና ማስረጃዎችን በማሰባሰብ ተጠርጣሪ የዘረፉትን ንብረት እስከ ኦሮሚያ ክልል ድረስ ገብተው ሽያጭ ፈጽመው ያንን 35 ካርቶን ሶላር የተመለሰበት በኤግዚቢት ያለ ሲሆን በተጠርጣሪዎች ላይ አሁን ያለው ሂደት አቃቢ ሕግ የምርመራ መዝገቡን ተመልክቶ በ12 ተጠርጣሪዎች ላይ ክስ መስርቶ በማረሚያ ቤት ያሉ መሆኑና የወንጀል ድርጊቱ አፈጻጸሙ እነዚህ ቡድንተኞች አባሪ ተባባሪ በመሆን የተለያየ ቦታ ላይ በአዲስ አበባ ከተማ ውስጥ የተለያዩ ድርጅቶችን በመምረጥ ምን አይነት በድርጅቱ ውስጥ ያለውን እቃ በማየት ተመሳሳይ እንደዙ ጥበቃ በማስቀጠር የወንጀል ድርጊቶችን እየፈጸሙና ደጋጋሚ ፈጻሚዎች እንደሆኑ ከወንጀል አፈጻጸማቸውና ከፈጸሙት ወንጀል ለመረዳት ችለናል። ከዛ በተጨማሪ የወንጀል አፈጻጸሙ በጣም አሰቃቂ በሆነ መልኩ ሟች ምግቡን ካበሉት በኋላም ሲነቃባቸው ወደ ግቢ ሲገቡ ሟችን እጅና እግሩን አንገቱን በማሰር በመደብደብ ነው ህይወቱ እንዲያልፍ ያደረጉትና ሟችም የዲግሪ ምሩቅ የነበረ ስራ እስከሚያገኝ ድረስ ጥበቃ ስራ ሳይንቅ ገብቶ እየሰራ ባለበት ሁኔታ እስከ መገደል ድረስ የደረሰበትና ሟች የድርጅቱን ጥበቃ በአግባቡ እየተወጣና ራሱንም ለመቀየር ሲንቀሳቀስ የነበረ መሆኑን ተረድተናል። አንደኛው ተጠርጣሪ ለእኛ ድርጅት በኤጀንሲው በኩል ተቀጥሮ ከመጣ ሶስተኛ ቀኑ ነው፣ ሶስተኛ ሽፍቱ ነው። እና ያው ቀጥሮ ያቀረበው ኤጀንሲው ነው።
ሟች ቆይቷል ከአንድ አመት በላይ እዛ ሰርቷል። አንደኛውም ተጠርጣሪ ራሱን ስቶ ወድቆ የነበረው እንደዚሁ ለረጅም ጊዜ የሰራ የጥበቃ ሰራተኛ ነው በኤጀንሲው በኩል የመጣ ማለት ነው። የተከበራችሁና የተወደዳችሁ የአዲስ ፖሊስ ፕሮግራማችን ተከታታዮች ክፍል 2 ፕሮግራም በቀጣይ ሳምንት ይደንላችሁ የምንመለስ ነው የሚሆነው። ፖሊስ ተጠርጣሪዎችን እያዘ ለፍርድ ማቅረቡን የሚቀጥል ነው የሚሆነው። መላው የከተማችን ነዋሪም ወንጀለኞችን ሲያይ መጠቆሙን እንደዚሁ አጠናክሮ መቀጠል አለበት ይላል። የለቱ የአዲስ ፖሊስ ፕሮግራማችን በዚህ አጠናቀቅን። ሳምንት በሌላ ፕሮግራም እስከምንገናኝ መልካም ሳምንት ይያልግን የምንተሰናበተው እኔ ምክትል ሳጅን ኃይለ ማርቆስ በየነ ከመላው የስቱዲዮ ባለሙያዎች ጋር በጋራ በመሆን ነበር። ጤና ይስጥልን። ሰላም ዘብቋ